ሰላም ተመልካቾች እንዴት ናችሁ? ኢትዮጵያን ኤርትራን ቅዱሳን እንዴት አላችሁ? ሰላም ናችሁ? በያላችሁበት እንዴት ቆያችሁ? እንዴት ከረማችሁ? የዲቫይን ሾ ነው። እኔ ደግሞ ያዘጋጀው የማቀርብላችሁ ፓስተር ሶፎን ያስሞላልኝ ነኝ። እንዴት ናችሁ? ዛሬ እንግዲህ አንድ ሰው ደግሞ ይዤላችሁ ቀርባለሁ። ከነጋር አብራችሁ ቆዩ። የት ነው የምሄደው? ማን ጋር ነው የምሄደው? እንዴት ገምቱ እስቲ ማን ነው የጠፋ? ብዙዎቻችሁ እንኳን በሶሻል ሚዲያ ላይ ጠይቃችሁኛል፣ እስቲ ጎብኝልን ብላችሁኛል። ከተጠቀሱ ሰዎች መካከል አንዱን ዛሬ ይዤላችሁ ቀርባለሁ። ከነጋር አብራችሁ ቆዩ። ይህ ዲቫይን ሾው ነው። እኔ ደግሞ ሶፎን ያስሞላልኝ ነኝ። ዲቫይን ሾው ከሶፊ ጋር። ወደ እንግዳዬ ጋር ነው የምሄደው። እስቲ እንግዳዬ ጋር ደግሞ መኪና ውስጥ ልግባ፣ እንደውላለን። እንዴት ነው ያለው? ከኔ ጋር አብራችሁን ተከተሉ። ተመልካቾቼ እንደምትመለከቱት አሁን ወደዛ ጉዞዬን ጀምሬያለሁ ማለት ነው። ከኔ ጋር አብራችሁን ቆዩ፣ ከኔ ጋር አብራችሁ ተከታተሉ። ውድ ኢትዮጵያውያንና ኤርትራውያን እንዴት ናችሁ? ከኮሮና እያገገማችሁ ነው? እንዴት ነው? አሁን ወደ እንግዳዬ ጋር ልሄድ ነው። ከኔ ጋር አብራችሁ ተከተሉኝ። ወዳችኋለሁ። ይህ ዲቫይን ሾው ነው። ተመልካቾች እንግዲህ መኪና ውስጥ ገብቻለሁ። ወዴት ነው የምሄደው መሰላችሁ? ላምበረት አካባቢ ነው የምሄደው። ላምበረት ማን አለ? ማንን ታውቃላችሁ እዛ አካባቢ? ከኔ ጋር አብራችሁ ተንቀሳቀሱ። እንግዲህ አሁን እየደወልኩኝ ነው። ወደ ነቢይ ሱራፌል ጋር እየደወልኩ ነው። እንግዳዬ ነቢዩ ነው። ጤና ይስጥልኝ ነቢይ ሱራፌል፣ እንዴት አለህልኝ? ሁሉ መልካም? ፓስተር ሶፎንያስ ነኝ። እንግዲህ አሁን ወደ እናንተ አድራሻ እየመጣን ወደ ላምበረት መንገድ ጀምረናል። እንግዲህ ድንገታዊ ደግሞ ጉብኝት፣ ብዙዎች በተለያየ ጊዜ ነቢይ ሱራፌል ወዴት ነው ያለው፣ የት ጠፍቷል፣ እንዴት ነው እያሉ ስለሆነ እንግዲህ እስቲ ጉብኝት ላድርግ ብዬ ይሄንን በዚህ መልኩ ደግሞ ዲቫይን ሾው እንግዶችን፣ የተወደዳችሁ ቅዱሳን፣ እንዲሁም ደግሞ በብዙ ያገለገላችሁ የእግዚአብሔርን ሰዎች የምናይበት ፕሮግራሜ ነው። እንግዲህ በዚህ ፕሮግራም መሰረት ወደ ላምበረት እየተንቀሳቀስኩ ነው ነቢዩ። በጣም በጣም መልካም። በቃ እየደረስኩኝ ነው፣ የመጣሁኝ ነው። ልክ ግቢ ስደርስ ብቅ ላለሁኝ። አድራሻው ላምበረት እንግዲህ እዚህ ከመድረሴ በፊት አንድ ጊዜ መጥቼ ነበረ፣ ቦታውን አውቀዋለሁ እናንተ ከመግባታችሁ በፊት። እንግዲህ እዛ እየደረስኩኝ ነው። ይሄ ላምበረት ወደ መናኸሪያው ከመሻገሬ በፊት ባለው መንገድ ነው አይደለም? እሺ፣ እሺ። ተባረክልኝ። አሜን። እንግዲህ ተመልካቾች እንደምትመለከቱት በፕሬዘንስ ኦፍ ጋድ ቤተክርስቲያን ደርሻለሁ። በዚህ እንግዲህ አሁን ከነቢይ ሱራፌል ጋር በዚህ ቆይታ ይኖረኛል። እንግዲህ ተመልካቾቼ እንዳያችሁት አሁን ከመኪና ወርጄ ነቢይ ሱራፌል ደምሴ ላገኘው የገባው ነው። እንግዲህ ነቢዩ ደግሞ እዚህ ቆሞ እየጠበቀኝ ነው ያለው። እንግዲህ ሰዓቴን አክብሬ መጥቻለሁ፣ እነሱም ደግሞ ሰዓታቸውን አክብሮ በዚህ ጠብቀውኛል። ፕሮፌት ወይ እንዴት አለህ? ሶፊ እንዴት ነህ? እግዚአብሔር ይመስገን። ይኸው ሰላምታው ተቀይሯል። ወደዚህ መጥቷል። እንዴት አለህ? ደህና ነህ ወይ? ሁሉ መልካም? ሁሉ መልካም። ቆንጆ ነገር ላይ ነው ያላችሁት። እግዚአብሔር ይባረክ። ምንድን ነው እሱ? ነገርም ስመጣ ከዚህ በፊት መንገዱንም እያየሁኝ ነበር። አሁን አዎ፣ ፒስታ ነበረ እንደዚህ፣ ብዙም ኮንስትራክሽን አልነበረውም። አስፓልት አድርጋቸዋል። እግዚአብሔር ይመስገን። እንግዲህ በጣም ደስ የሚል ጅማሪ ነው። የወንጌል ስራው እሱ አይደል? ማብራት ነው እኮ አይደለ? ከተማ መቀየር፣ ሰፈር መቀየር፣ ገዛ ነው። በጣም ደስ ይላል። እንግዲህ ጥሩ ግንባታ ላይ ነው ያለው። እንግዲህ ይሄ ፕሮግራም የኔ እንደ አዲስ ፕሮግራም ጀምር የሆነው በዲቫይን ሾው እና ምንድነው ሀሳቡ? የጠፉ አገልጋዮች የት ነው የሄዱት? ወዴት ነው? በተለይም ደግሞ አንተ ጠፍቷል፣ እውነት የት ነው ያለው የሚለው እውነታውን ለተመልካቾቼ ለማድረስ የዲቫይን ሾው ለሚመለከቱ ሰዎች እሱን ለማድረግ ነው ወደዚህ የመጣሁት እና ደግሞ ስለጠበቀኝ በጣም ደስ ብሎኛል። በጣም አመሰግናለሁ። እኔም ስለጎበኘኝ ስለመጣ በጣም ደስ ብሎኛል። ምን እንደሆነ ሁኔታ ላይ እንዳላችሁ እስቲ እያየን እንሄዳለን። እሺ፣ እሺ። ዲቫይን ሾው ከሶፊ ጋር። ቅዱሳን ከጉባኤ በኋላ
ረፍት የሚያደርጉበት ሰላምታ የሚለዋወጡበት ቡሃም ይጠጡበት ቤተክርስቲያን እንደዚህ አይነት ቦታ ያስፈልጋታል። ወጣቶች እዚህ ጋር መጫወት ይችላሉ። ህጻናት ቢሮጡ ግቢ ውስጥ ቢጫወቱ ሰፋ ያለ ቦታ ያስፈልጋል። ስለዚህ ይሄ ይመስላል። እንደገና እዛ ጋር ግሪን ኤሪያ አለ። ቅዱሳን ሲመጡ አይናቸው ጥሩ ነገር እንዲያይ ዛፍ ተክለናል፣ ችግኞች ተክለናል። ከዚህ በኋላ ደግሞ ሽንት ቤት 12 ሽንት ቤት እየሰራ ነው። ሰው ሳይጨናነቅ በዚህ እረፍት የሚያደርግበት ነው። በጣም ደስ ይላል። ቢሮአችን ነው እዚህ ቢሮ እዚህ የተሰራ ነው። ቢሮ ነው ይሄ። ከታች የምታየው ካፍቴሪያ ነው። ቅዱሳን ሻይ ቡና የሚጠጡበት ጊዜ የሚያጠፉበት ነው። ከዚህ በላይ የኔ ቢሮ አለ፣ ኦፊስ ነው። ከዚህ በኋላ ደግሞ የምታያቸው በሙሉ ጌስት ሀውስ ናቸው። አዎ ፓስተር፣ በጣም ደስ ብሎናል በእውነት ስለተገኘ። አዎ ይሄ ዋናው አዳራሽ ነው። እንግዲህ የግንባታው ሁኔታ ለሐምሌ 11 ለእሁድ ለማድረስ እንግዲህ የቀሩትን የቤተ ክርስቲያን ስራዎችን እየሰራ ነው። ምናልባት እነዚህ ቀድሞ ተሰርቶ የተሰበሩ የተለያዩ እንቅስቃሴዎች ሲደረጉ የተሰበሩ ሴራሚኮችን እየቀየሩ ነው እና ማይነር ነገሮች ነው የቀሩት። የላኛው ምስክም ነው የላኛው መቀመጫ ነው። አዎ ከላይ ሆኖ ከታች ሲሞላ ከላይ ሆኖ ሰው እንዲከታተል የላኛው ፍሎር ነው። እንግዲህ የመሬት ስራ ጨርሰናል ኦልሞስት። አሁን የቆምንበት ቦታ አንደርግራውንድ አለ። አዎ ከታች ቤዝመንት ነው። አዎ ይሄ ከዚህ በታች ቤዝመንት ነው። ምንድነው እነ ቤኒን በፊት ሲያገለግሉ ስንሰማ ኢቨን ፕሮፌት ቪዲዮዎች ዋ ሌሎችም አገልጋዮችን የእግዚአብሔር ሰዎችን ስንሰማ እነሱ ከላይ ሲያገለግሉ ከመድረኩ ስር ሆነው የሚጸልዩ ብዙ ሰዎች አሉ እየተባልን ያደግ ነው። ሶ እግዚአብሔር እድል ሲሰጠን የመጀመሪያ ነገር ያደረግነው ምንድን ነው የሚጸልዩ ሰዎች ከታች እንዲኖሩ የቤዝመንት ስራ ነው የሰራ ነው። ስለዚህ ኤኒ ታይም እኔ ሳገለግል ከታች የጸሎት እሳት አለ ማለት ነው። የጸሎት ፕሮግራም አዎ። ስለዚህ ስንደክም እዚህ ጋር የሚያበረታ እሳት ይኖራል ማለት ነው። ስለዚህ የቤተ ክርስቲያን ውበቷም ጉልበቷም ጸሎት ነው። እጅግ ደስ ይላል በጣም። አዎ እንውጣና እንየው። በጣም መልካም። ያ ይሄ አሁን የሴራሚክ ስራ ይቀረዋል። ይቅርታ እንግዲህ እዚህ ጋር ኮንስትራክሽን ስራ ላይ ነን ያለ ነው። ጥሩ ነው። የሴራሚክ ስራ ይቀረዋል። አት ዘ ሴም ታይም ደግሞ በዚህ ጋር የሃንድሪል ይኖራል። ልክ እንደዚህ መስታወት ቴምፐርድ ግላስ መስታወት ይኖራል። ያ ምክንያቱም ሰዎች እንዳይወድቁ መደገፊያ ያስፈልጋል። ይሄ 12 ሚሊ ቴምፐርድ ግላስ ነው። ሁለት ባለ 6 ሚሊ መስታወቶች አንድ ላይ ተጋጥመው ነው። ይሄ ማለት ልክ እንደዚህ ግንብ ማለት ነው። ምንም ብታረጉ አይሰበርም። እንደገና ደግሞ እንትን አይልም። ቢመታ እንኳን የሚፈርስ አይደለም። ልክ እንደ መኪና መስታወት እዛው ላይ ምልክት ያደርጋል እንጂ እንደዚህ ብትን ብሎ የሚወድቅ አይደለም። ያው ቤተክርስቲያን ስለሆነ ከላይ ሰዎች እንዳይወድቁ፣ ሁለተኛ ደግሞ ጠንካራ ያደረግንበት ምክንያት ይሄ የሆነ አደጋ ቢያጋጥም እንኳን ከታች ሰው ስለሚቀመጥ ምንም አይነት ነገር እንዳይኖረው ሴፍቲ ፈርስ በሚል በጣም ደስ ሴፍቲ ፈርስ ነው። ይሄ ራሱ በጣም ትልቅ አዳራሽ ነው። በጣም ትልቅ ይሄ ራሱ በደም የሆነ እኛ ሰፈር አካባቢ ራሱን የቻለ አጥቢያ ነው። ያ ትልቅ ነው። ያ ምክንያቱም ፕሬዘንስ ኦፍ ጋድ ኢንተርናሽናል ቸርች ብዙ ሰው ነው የምታስተናግደው። ከሀገርም ውጪ ብዙ ሰዎች ወደዚህ ሀገር ይመጣሉና ወደዚህ ቸርች ሶ በሚመጡበት ጊዜ ቦታ አተው ደጅ ኦቨርፍሎ ምናምን መሆን የለበትም። ሁሉም ሰው ቸርች ውስጥ ገብቶ በሁሉም ሳይድ እኩል መመልከት እንዲችሉ ነው። የፍሎር ታይፑን ካየኸው መሬቱ ይሄ ኢፖክሲ ነው። የፍሎር ታይፑን ካየው ሁለት አይነት ደረጃ ነው ያለው። ይሄን ያደረግንበት ምንድነው ማንም ሰው መከለል የለበትም። ቸርች መጥቶ አይ ኮንታክቱ እኩል ነው የሚሆን ያለበት ከአገልጋዩ ጋር ማለት ነው። ስለዚህ እዚህ ጋር ያሉት ከዚህ ጋር ትንሽ ልዩነት እንዲኖረው አድርገናል። ይሄንን መስታወት ቴምፐርድ ግላሱን ትራንስፓረንት ነው ያደረግነው። ቲንትድ ማድረግ ይቻላል፣ የተለያዩ ከለሮች እንዲያመጣ ማድረግ ይቻላል። ግን ፍላት ያደረግንበት ምክንያት ምንድነው ምንም የሚከልላቸው ነገር እንዲኖር አልፈለግንም። ብዙ ቦታ ካየ እነዚህ ቴምፐርድ ግላስ ሲሰሩ እዚህ ጋር የብረት ፍሬም ይኖራቸዋል፣ ከላይ የብረት ፍሬም ይኖራቸዋል። ግን ትንሽ የብትሆንም ፍሬሟ አይን ላይ የመከለል ባህሪ ያለው ስለዚህ
clear ነው ልክ እንደ መነጽር ማለት ነው። ስለዚህ ያለ ምንም መከልከል ምንም ያለ ምንም መከልከል ሰዎች ታች የሚደረጉን ፕሮግራሞች መካፈል ይችላሉ። በጣም ጅግም ያስደስት ነው አይደለም? አዎ። በተቻለና አቅም እንግዲህ በአውሮፓ በአሜሪካ የተዘዋወርኩኝ ብዙ ቸርቾችን አይቻለሁ። ብዙ ቸርቾች ላገልግያለሁና ከነዛ ቸርቾች ይወሰድኳቸው ልምዶች ናቸው ይመስለኛል። እና በተለይ ብዙ ጊዜ ቸርቾችኛ አካባቢ ካየ መድረኩን ትልቅ እናረጋውና በዛ ነው ሰው ሁሉ እንዲህ እንትን እንዲል ያምናረገው። እኛ ግን መድረኩን አይደለም ያስተካከለው አዳራሹ አዳራሹ ከዛ ወደዚህ ያደገ እኔ መጣውና ያኛው በጣም ቀላል ወጪ ነው። አንዴ ወደ ላይ ከፍ አድርገ ሌላውን ፕላት ማረግ ይችላል። ግን አውሮፓ ላይ አሜሪካ ላይ መታያቸው ቸርቾች በተለይ እነዚህ አንቲክ ቸርቾች የቀድሞ ቸርቾች እንደዛ አይነት ካራክተር ነው ያላቸው። ይሄ በጣም ወጪ ያስወጣል በጣም ከባድ ነው። ቢሆንም ግን አንዴ ነው የምትሰራው ቤተክርስቲያን ሁለተኛ አድል አላገኝ ይችላል ወይን ቸርች ለመስራት። ዲቫይን ሾው ከሶፊ ጋር እንግዲህ በዚህ አጋጣሚ በዚህ በቸርች ላይ በዚህ ቸርች ስራ ላይ ምናምን የተሳተፉ ያሉ ሰዎች በተለያዩ ነገሮች ያገዟችሁን ሰዎች በዚህ አጋጣሚ በዲቫይን ሾው ላይ ድሉን ብሰጥህና እንደውም አመስገን የምትፈልገው ነገር ካለ መናገር የምትፈልገው ነገር ካለ እስቲ ነብዩ ምን ትላለህ? ያ እግዚአብሔር እንግዲህ ሲሰራ በሰው ልጁን ነው ይላከልን አይደል? በሰው መልክ ነው የተገለጠውና እግዚአብሔር ሁሉ ጊዜ በሰው ነው የሚሰራው። ይሄ ቤት ተሰራ ሲባል ምናምን ከሰማይ ገንዘብ ወርዶ ሳንቲም ተበትኖልን አይደለም። የሰሩ ሰዎች አሉ። ፈረንጆች አሉበት? ፈረንጆች አሉበት። ፈንጂም ፈረንጅም የለም። ለምሳሌ እኔ አንሳውል ብዙ ጊዜ ቤተክርስቲያን ስትሰራ የፈረንጅ እጅ እንዳለበት ፈረንጅ እንደሚሰራ እንጂ እኛ ኢትዮጵያና ኤርትራውያን ብዙ ነገሮችን መስራት እንደምንችል የማያስቡ ሰዎች ስላለ እንደ ቀንበርም መስሎ ስለሚታየኝ ነው። ምክንያቱም ይሄ አማኙ ጋር ብቻ ያለ ሳይሆን በሌላው በውጭም ያሉ ሰዎች ይሄንን ነገር ሲሰራ እንደዚህ ሲደረግ በጣም ኤክሰለንሲው ልህቀቱ ደስ የሚል መሆኑ እንደዚህ ያለ ነገር ሲሰራ አንደኛ ነገር እሱ ነው። ሁለተኛው ነገር ለሚያጡሽ ገንዘብ ብቻ የምትሰበስቡ ገንዘብ አምጡ እንደዚህ እንደዚህ የምትልበት ሁኔታ የግል ኑሯቸውን የምትኖሩበትም የግል ስታተሳቸውን የምትቀይሩበትም የሚመስላቸው ሰዎች ስላሉ በዚህ አጋጣሚ ይህን እየሰራችሁ እንደሆነ ሳይ ልቤ ተነክቷል። ስለዚህ ልክ እንደዚሁ የማያውቅ ሰው ይኖራል። ምክንያቱም ህዝብ እውቅ ከማጣት የተነሳ ጠፍቷል ያልመጽሐፍ። አንዳንድ ጊዜ በተለያዩ ነገር እናንተ ሊያነሷቸው የሚችሉ ሰዎች እንዳሉ አውቃለሁ። ሚዲያው ላይ እንዳለ ቤተክርስቲያን እንዳለ ሰው በተለያየ ጊዜ ስማችሁ ሲነሳ ይሰማልና ምን እየሰራህ እንዳለ የሰርፕራይዝ ነው ያለ ሁሉ ነገር። ሃይማኖቱ እምነቱ ራሱ ከፈረንጅ ጋር የተገናኘ ሆነ። ያው እግዚአብሔር ይባርካቸው አውሮፓውያን አሜሪካውያን ቤተክርስቲያንን በጣም አግዘዋል ባለፉት ዘመንና የሆነ በርዳታ መንፈስ ቤተክርስቲያን መንቀሳቀስ ጀመረች። ቤተክርስቲያን ሽባ ሆነች። እና ይሄ ማኔጅመንቱን አይምሮን ማሳደጉን ጥበብን ምናምን ጥላ ጀስት እርዳታ ተጠባቂ ብቻ ሆነችና እግዚአብሔር ይሄንን ቀንበር እየሰበረው ያለ ይመስለኛል። ይሄንን አመለካከት ከኢትዮጵያን ከኤርትራን አይምሮ ውስጥ ያወጣ ይመስለኛል። ይሄ የስደቱ ዘመን አይምሮ ገብቷል። በላስቲክ ቤት በፍርሃት በጭንቀት ምናምን የምናገለግልበት ያ ዘመን የደርግ አመለካከት እና በዚህ ዘመን እግዚአብሔር እድሉን ሰጥቶናል። ኢትዮጵያን ኤርትራውያን ይሄንን ቸርች እየሰራ ነው። ይሄን ብቻ አይደለም ብዙ ቸርቾች እየተሰሩ ነው በአገሪቷ ላይና ያ ነው አንደኛው። ሁለተኛው ደግሞ የግል ስታተስ ያልከው ራስን ማሳደግና እኔ ስለ ሌላው አላቀም ግን ራሴን ብናገር እኔን እግዚአብሔር ካመድ ከትቢያን ያነሳኝ የጌታ እጅ ነው እዚያ መጣኝና ትምርቴም አይደለም ወቀቴም አይደለም ጥበቤም አይደለም ችሎታዬም አይደለም ከኔ ተሻሉ ብዙ ሰዎች ከኔ የተሻሉ ብዙ አዋቂዎች በብዙ ነገር ከኔ የሚበልጡ ሰዎች እያሉ ነው ጌታ እኔን የመረጠኝ እኔን የጠራኝና ሶ ላከበረኝ ጌታ እኔ ክብርን መስጠት በጣም ነው የምወደው። ዲቫይን ሾው ከሶፊ ጋር ቸርቹ የተሰራው አርክ ነው። የራሱ ትርጉም አለው። ይሄ እንደዚህ ነው መንፈሳዊ ትርጉም አለው። ሁለተኛ ደግሞ መብራቶቹ ሲታያቸው ሁሉም የመስቀል ቅርጽ ያላቸው ናቸው። ይሄን ያደረግንበት ምክንያት አለ። ሁለተኛ ደግሞ የግድግዳው አሰራሩ ራሱን የቻለ ሐሳብ አለ።
ከመስቀሉ ጀምርል ሰው ሁሉ ግዜ ቀና ብሎ ሲያይ ማየት ያለበት ቤተክርስቲያን ውስጥ መጥቶ ማየት ያለበት የክርስቶስን መስቀል ክራይስት ነው ማሰብ ያለበት። ስለዚህ ሰው ሁሉ ቀና ባለ ግዜ መስቀሉን ያያል። ሁለተኛው ነጭ ነው ያደረግነው። ነጭ ያደረግንበት ምክንያት ሆስፒታል አካባቢ ስቴት ሁሉ ግዜ ነጭ ነው ታሪ ያ ምንድነው ተስፋን የሚናገር ለምሳሌ ጥቁር ቀለም ብንቀባ ወይ የተለያየ ከለር ብናደርገው ሰው ቀና ሲል ይጠቁርበታል እና ይሄ ቴምፕሬቸሩ ሪጉሌት ያደርጋል ሙቀት ሲሆን ያቀዘቅዛል ሲቀዘቅዝ ደግሞ ያሞቀዋል እና ከኖርማሉ አራት ጥፍ ያል ወጪን ያወጣው ነው ማለት ነው። ሌላው እነዚህ ቅርጾች የአንቲክ ቸርች የቀድሞን ቸርቾችን ያስተውሰናል አይደል? የነመካነ ኢየሱስ እንደገና ውጭ ሀገር ያሉትን ሉትራን ቸርቾችን ባፕቲስት ቸርቾችን ይሄ ዘመናዊ እንትኑን እንደተበቀ ሆኖ ግን የቤተ ክርስቲያን መልክ የአሁን ዝም ብሎ ያዳራሽ መልክ ምናምን ሆነ ለበት የቤተ ክርስቲያን መልክ እንዲኖረው በማድረግ ይሄን እየሰራ ነው። ይሄ በኖርማሉ መስራት በጣም ቀላል ነው። ይሄን በኖርማል ኮርኒስ መስራት ቀላል ነው። ይሄን በኖርማል መስራት ቀላል ነው ግን አንድ ጊዜ ነው መንሰራው። ስለዚህ ዳይመንድ ቅርጽ ያደረግነው ከላይ እንዳየው መሬቱ ሴራሚክ ዳይመንድ ነው። የዳይመንድ ቅርጽ ደግሞ ስራ ምን ያህል በጣም ዌስቴጅ ከባድ ዌስቴጅ አለ ብዙ ዌስቴጅ አለ በጣም ግን ቢሆንም ለቤተ ክርስቲያን ማይከፈል ዋጋ የለም ለእግዚአብሔር ቤት ማማር ማይከፈል ዋጋ የለም በሚል ዳይመንድ አድርገነዋል ሁሉንም ነገር። ሶ ይሄ ስታየው ያምራል በጣም ያምራል። እኔ እዚህ ደርሳለሁ በያስብ የማናቀ በእውነት ለመናገር ከሆነ እኔ ለጌታ ያለኝን ፍቅሬን ለመግለጽ የረዳኝን ከትቢያ ካመዴ ያነሳኝን ጌታን በተሰጠኝ ጸጋ ለማገልገል ነው የወጣሁት እንጂ እንደዚህ አይነት አገልግሎት ይሆናል ብዬ አስቤ በልሜም ነው ማስብ ያላቀመና እግዚአብሔር ይሄንን እዚህ ካደረሰኝ የኔ ምለው ነገር የለም። ይሄን ቤተክርስቲያን ስንሰራ የመጀመሪያ መሬት ግዢ ነበር። የመሬት ግዢውን ስናደርግ የነበረኝን መኪና የነበረኝን ንብረቴን ሸጬ ነው ይሄንን መሬት የገዛው። አዎ በሱ አጋጣሚ እንደውም አንድ ኢንፎርሜሽን ሰምቻለሁ እና ትንሽት አላቀም በተለይም በዚህ ቸርች ሲገዛ በተገዛበት ሁኔታ ላይ የነበረውን መኪናዎች እና እንደውም አሁን አይ መኪና ከነጭራሹ ምንም አያረግልኝም በሚል ሁኔታ በቃ ፎርማል በሰናም በግሬድ አለው ብለህ ያሉትን መኪናዎችን ምሸጠይ ነበርን ነገር አድርጋ ወደ ቸርች እንደቀላቀልክና ይሄም እየተሰራበት እንዳለ ነገር ሰምቻለሁ እነት ነው በዛ አጋጣሚ እነት ነው ያ ምክንያቱም ያከበረኝን ጌታ የረዳኝን ጌታ ካመር ያነሳኝን ጌታ የሱን ቤት ካልሰራው የራሴን ነገር መገንባት ወይ የራሴን ነገር ማድረግ ይሄ ከኔ ራቅ ምክንያቱም እግዚአብሔር ነው ጉልበታችን እግዚአብሔር ነው ኃይላችን እግዚአብሔር ነው ብርታታችን እዚህ ያደረሰን እግዚአብሔር ነውና መጀመሪያ የሱን ቤት መስራት የኛን ቤት እግዚአብሔር ይሰራል። እኛ አጀንዳችንን ፕሮግራማችንን እቅዳችንን ለእግዚአብሔር ሰጥተን በሱ ላይ ጥለን እኛ የሱን አጀንዳ ይዘን ምንንቀሳቀስ ሰዎች ነን። ስለዚህ ቀድሚያ ለእግዚአብሔር ይቁት ትግደስ ይላል። በጣም ተመልካቾቼ የዲቫይን ሾው ነው እንደምትመለከቱት እንግዲህ ከነብይ ሱራፌል ጋር በዚህ አብረን ቆይታ ያደረግን ያለው እንግዲህ ተወሰኑ ጥያቄዎችን አንስቼለት በደም ቸርቹ እንደምታዩት የሚያምር ገና ኮንስትራክሽን ላይ ነው ያለው። ለነገሩ ግን በዚህ ሁኔታ በኮንስትራክሽን ውስጥ ሆኖ እጅግ ዲዛይኑ ያምራል እየተሰራ ያለው ነገር በጣም ቆንጆ ነው። ከኔ ጋር አብራችሁ ቆዩ እንግዲህ ከነብዩ ጋር ደግሞ ትንሽ አረፍ ብለን ደግሞ ከተለያዩ ሰዎች የመጡ ጥያቄዎችና በሶሻል ሚዲያ ላይ የላካችሁልኝ ጥያቄዎች ደግሞ ከነብዩ ጋር አነሳለታለሁ አወራዋለሁ። እስከዛ አብራችሁን ቆዩ የዲቫይን ሾው ነው። እኔ ደግሞ ፓስተር ሶፎኒያስ ሞላሊ ነኝ። አሁንም እንደተለመደው ካፍታ ቆይታ በኋላ ከኔ ጋር እንገናኛለን። ወዳችኋለሁ። ኢትዮጵያውያን ኤርትራውያን ሰላም ለእናንተ ይሁን። ጅግን ነው ልጅ ይሁን አይደለም። አሁን እንግዲህ ፓስተር ሶፊ ግንባታ ላይ ነው የመጣው እና አንዱ ቻሌንጅ ነው አጣ አ ግንባታ ላይ ነው እንግዲህ ያላችሁት ዲቫይን ሾው ከሶፊ ጋር።